going mainstream. Flow like water, so I'm going mainstream. Yeah, I'm going mainstream. Flow like water, so I'm going mainstream. ሰላም እንዴት ናችሁልኝ የኢትዮ አርሰናል ፋንስ ቤተሰቦች? ኢትዮ አርሰናል በቴሌግራም አካውንት ምታቁት በአዲስ ዩቲዩብ ቻናል በተናል ላይክ፣ ሼር፣ ሰብስክራይብ ማድረጋችሁ ነው። አሁንም አትርሱ ኮመንት ቦክስ ላይ ገብታችሁ ሀሳብ አስተያየታችሁን አስቀምጡልን። ጥሩም ከሆነ ጥሩ ነው፣ መጥፎም ከሆነ መጥፎ ነው እያላችሁ ነገሩኝ፣ እኛም ማሻሽልን እንመጣለን። እስከ ፕሮግራማችን መጨረሻ አብራችሁን ሁኑ። ዛሬም ደግሞ እናንተን ያሳትፋል ወዳልነው ጥያቄ ስናልፍ አሁኑ በአርሰናል ቤት ውስጥ የዝውውር ኃላፊ ሆኖ እየሰራ ያለው ኤዱ ጋስፐር በአርሰናል ቤት ስንት ጎል አለው ነው? እሱን ኮመንት ቦክስ ላይ ያስቀምጡልን። የፕሮግራማችን መጨረሻ ላይ መልሱን እንናገራለን። አብራችሁን አሁንም ቆዩ እያልኩ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አሁንም መባካችሁ አትርሱ። እኛን ይጠቅመናልና ላይክ፣ ሼር፣ ሰብስክራይብ እያረጋችሁ ተባበሩን እንላለን። ወደ ቪዲዮአችን ስንቀጥል ደግሞ በዛሬው አርሰናል መረጃዎቻችን ይዘንላችሁ የመጣ ነው። በውሰት ስለሰጣቸው ተጫዋቾችና በአርሰናል ቤት ይፈልጋሉ ስለሚባሉ ተጫዋቾች ከአርሰናል ይለቃሉና እየለቀቁ ስላሉ ተጫዋቾች በስፋት ይዘንላችሁ መጥተናል። ይህንንም እስከ ፕሮግራማችን መጨረሻ አሁን አብራችሁን ቆዩ። በፕሮግራማችን መጀመሪያ ክለ እንዲሆንን የአርሰናል ሶስተኛ በረኛ በሆነ በአሌክስ ሩነርሰን እንጀምራለን። አሌክስ ሩነርሰን በአርሰናል ቤት ያልተሳኩ ዝውውሮች ከሚባሉ ዝውውሮች ውስጥ መሀል አሌክስ ሩነርሰን ነው። አሌክስ ሩነርሰንን የበርናንድ ሌኖ ተጠባባቂ ለማድረግ አርሰናል ይህን ልጅ አስፈርሞት ነበር። ከዛም በኋላ እድሜው በሰል ሲል ደግሞ ለዋናው ቡድን ቋሚ በረኛ ለማድረግ ነበር። ይህም ሳይሳካለት ቀርቶ በቀጣይ የዝውውር መስኮት አሮን ራምስዴል ማስፈረማችን ይታወቃል። በአሁኑም የዝውውር መስኮት በረኛ ማስፈረማችን ይታወቃል። ከአሜሪካ በረኛ ማስፈረማችን ይታወቃል። ይህንንም ተከትሎ ይህንን ልጅ አርሰናል መሸጥ እንደመኖሩ አርሰናል ይህንን ልጅ ለሽያጭ አቅርቦታል። ይህንን ልጅ ለመግዛት ደግሞ ከሚፈልጉ ክለቦች ውስጥ አንዱ አለን ያስፓር የሚባል የቱርክ ክለብ ነው። ይህም የልጁ ፈላጊ ክለብ በቱርክ የሚገኝ ክለብ ነው። በውሰት ነው ይህንን ልጅ ለአንድ አመት በውሰት ለማስፈረም ተስማምተዋል የሚሉ መረጃዎች እየወጡ ይገኛል። አሌክስ ሩነርሰንም ወደዛ አቅንቶ ጥሩ እንቅስቃሴ አሳይቶ መመለስም አንዱ የማይክል አርቴታ ሀሳብ ውስጥ አንዱ ይሄ ነው። ለአሮን ራምስዴል ምርጥ ተፎካካሪ ለማድረግ ይመስላል። ይህንን የሚያልኩበት ምክንያት አሮን ራምስዴል በዌስትሃም በሌስተርም ጨዋታ በክሪስታል ፓላስም ጨዋታ ብዙ ስህተቶች እያየንበት እንደመሆኑ ያክል ነው። ዋን ሳሊባ ደግሞ በማርሴይ በጥሩ እንቅስቃሴ አድርጎ ተመልሶ ቤንጃሚን ዋይትን የቤንጃሚን ዋይት ቦታ ላይ መጫወት ችሎ ቤንጃሚን ዋይት ደግሞ ብዙ ጊዜ ባለመደው ቦታ እንዲጫወት ስላደረገው ይህንንም ተከትሎ ማይክል አርቴታ እንደዚህ አይነት ተጫዋቾችን በአርሰናል ቤት እንዲፈራ በሚል ይመስለኛል ይህንን ተጫዋች ወደ ገበያው አቅርቦታል። ይህንን ልጅ ለሚፈልግ ደግሞ በአንድ አመት የውሰት ውል ወስዶ ልጁን አጎልብቶ ለቀጣይ የአርሰናል የውድድር መስኮት ጥሩ ተጫዋች አድርጎ እንዲመልሱት ኦፈር ቀርቦላቸዋል። ይህንንም ኦፈር ደግሞ የቱርኩ ክለብ አሊያንስ ስፖርት ተቀብሎታል። አርሰናልም ከዚህ ልጅ በውሰት ውል ብዙ ነገሮች ይጠቀማል። ለዚህ ልጅ የደሞዝ ክፍያው የሚቀነስለት አለ። ልጁ በቡድን ውስጥ ካለ የመሰለፍ እድልም ያስፈልገዋል። ልጁ ጠንከር ብሎ ለቡድኑ ተፎካካሪ እንዲሆን እድሜውም ገና እንደመሆኑ ይሄ ልጅን ተፎካካሪ እንዲሆን የመጫወት እድል ያስፈልጓል። በአሁኑ ደግሞ የአርሰናል ስኳድ አሮን ራምስዴልም ማስቀመጥ አይችልም። ሁለተኛውንም ግብ ጠባቂ ደግሞ ለኢሮፓ ሊግ ወይም ለቻምፒዮንስ ሊግ ለኮንፈረንስ ሊግ ለመሳሰሉት የእንግሊዝ ሀገር ውስጥ ጨዋታና ለኢሮፓ ሊግ ይጠቀምበታል ተብሎ ይጠበቃል። አያርገውና አሮን ራምስዴልም ከተጎዳ ይህንን በረኛ ነው የሚጠቀምበት። ስለዛ እዚህ ልጅ የመሰለፍ እድል ጠባብ ስለመሆኑና አርሰናልንም ይለቃል የተባለበት ምክንያት ይሄ ነው። ይህንም ልጅ አርሰናልም ቤት እንደሚለቅ ከታወቀ
ጊዜ ጀምሮ አርሰናል ሶስተኛ ግብ ጠባቂያቸውን ከ21 አመት በታች ቡድን ውስጥ ጥሩ እንቅስቃሴ ያሳየውን ተጫዋች መርጠው እንደሚያመጡ ከብዙ መረጃዎች ይወጡ ይገኛል። ይህንንም ያወጣው ፋብሪዚዮ ሮማኖ እንደተናገረው ከሆነ ይህ ልጅን በአርሰናል በውሰት የሚሸጥ ከሆነ ከ21 አመት በታች ውስጥ ጥሩ የተባለውን ተጫዋች ወደ ቡድኑ እንደሚቀላቀል ተናግሯል። ሌላኛው ደግሞ ከአርሰናል ይወጣሉ ወይም በውሰት ይወጣሉ ወይም በቋሚ ዝውውር ይወጣሉ ተብሎ ከሚጠበቁ ተጫዋቾች አንዱ ኒኮላስ ፔፔ ነው። ኒኮላስ ፔፔ በአርሰናል ቤት 70 ሚሊዮን ፓውንድ ከበደው እየተባሉ ካሉ ተጫዋቾች አንዱ ኒኮላስ ፔፔ ነው። ኒኮላስ ፔፔ አርሰናልን ለቆ መውጣት እንደሚፈልግ በአሁኑ ሰዓት ብዙ መረጃዎች እየተቀባበሉት ይገኛሉ። ይህንንም ተከትሎ ደግሞ ኒስ የልጁ ፈላጊ ክለብ ነው። ኒስ ይህን ልጅ ማስፈረም ይፈልጋሉ። እሱም ደግሞ ወደ ሊግ አንድ ተመልሶ የድሮ ያሳየውን እንቅስቃሴ መድገም እንደሚፈልግና ተመልሶ በውሰትም ከተሰጠ ከአርሰናል በውሰት ከሰጠ ተመልሶ በአርሰናል ቤት ተፎካካሪ መሆን ይፈልጋል። ስለዛም ይህን ልጅ አርሰናሎች በውሰት መስጠት ወይም በቋሚ ሽያጭ ውል መሸኘት ይፈልጋሉ። በዘንድሮ ውድድር ዓመት በሱ ቦታ ላይም አርሰናሎች ተጫዋች እየፈለጉ እንደሆነ ይታወቃል። በሱ ቦታ ላይ እንደሱ ይጮታል ተብሎ አሁን አርሰናሎች እምነት ያገኘው የረሜ ፒኖ ነው። የሲቪያው የረሜ ፒኖ አርሰናል ልጁ ፈላጊ እንደሆነ ይታወቃል። ይህንን ልጅ ለማስፈረም ግዴታ ከቲም ውስጥ ተጫዋች መውጣት አለበት። እንደ ኒኮላስ ፔፔ አይነት፣ ሬስ ኔልሰን አይነት ተጫዋቾች ከቲሙ መውጣት አለባችሁ። ኒኮላስ ፔፔ በቡድን ውስጥ የሚያገኘውን የወራዊ ሳምንታዊ ደሞዝ ለየረሜ ፒኖ ለመክፈል አርሰናሎች እያሰቡ እንደሆነ ፋብሪዚዮ ሮማኖ በይዞት በወጣው መረጃ እየተነገረ ይገኛል። አርሰናሎች ለየረሜ ፒኖ የሚከፍሉትን ገንዘብ ከኒኮላስ ፔፔ ማግኘት ይፈልጋሉ። ይህንንም ተከትሎ ደግሞ ኒኮላስ ፔፔ ከሊል ጋር ለመስማማት ከኒስ ጋር ለመስማማት ተቃርቧል። ይህንንም የተባለበት ምክንያት የኒኮላስ ፔፔ ወኪል የኒስ ባለሀብቶችን ተገናኝቶ እንዳወራ እና ከነሱ ጋር ፎቶ አብሮ እንደተነሳ ፖስት አድርጎታል። ፎቶ አብሮ ተነስቶ ፖስት አድርጎታል። ስለዚህ ይህም ልጅ ወደዛ መዘዋወሩ የጊዜ ጉዳይ ነው እንጂ የሚቀር አይመስልም። በሆኑ የውድድር መስኮት ኒኮላስ ፔፔ በዛ አቅንቶ ጥሩ እንቅስቃሴ አሳይቶ በአርሰናል መጥቶ ተፎካካሪ ተጫዋች ይሆናል ወይም በቋሚ ዝውውር አርሰናል ሸጦ ከሱ ገንዘብ ማግኘት ይፈልጋል። ያንንም ገንዘብ ለነ የረሜ ፒኖ አይነት ተጫዋች መውጣት ይፈልጋል አርሰናል። ስለዚህ ይህም ደግሞ ለአርሰናል ስኬት ይሆናል ተብሎ ይጠበቃል። እኔ በዘንድሮ ዝውውር መስኮት ከአርሰናል ካየሁት ብልህ ውሳኔዎች ውስጥ አንዱ አርሰናል ወጣት የሆኑ ተጫዋቾችን ለገበያ የሚያቀርበው በሽያጭ ሳይሆን በውሰት ዝውውር መሆኑ ነው። በውሰት አንድ ተጫዋች ከተሸጠ ልጁ ጥሩ እንቅስቃሴ ካሳየ ቀጣይ ወደ ቲሙ ተመልሶ መጫወት ስለሚችል አርሰናል እንደዚህ አይነት ውሳኔዎች ብልጣብልጥ የሆኑ እንደዚህ አይነት ውሳኔዎች እየወሰነ ይገኛል። በሲቲ እና በቼልሲ ቤት ይሄ ነገር እንዳዋጣ ይታወቃል። አሁንም በአርሰናል ቤት ይሄ እንደዚህ አይነት ብልጣብልጥ ጨዋታዎችን እያየን እንገኛለን። ከነዛም መሀል አንዱ ኑኖ ታቫሬስ ነው። ኑኖ ታቫሬስ በሄደበት በማርሴ ምርጥ እንቅስቃሴ ማሳየቱ እየታወቀ ነው። ከሁለት ጨዋታ ሁለት ጎል አስቆጥሯል። በአርሰናል ቤት እንደመጣ አካባቢ ጥሩ እንቅስቃሴ አሳይቶ ነበር በአርሰናል ቤት። አሁን ደግሞ በማርሴ ቤት ያሳየው እንቅስቃሴ አስደናቂ ነው። በሁለት ጨዋታ አንድ ጎልና ሁለት ጎል ማስቆጠር ችሏል። ይህም ደግሞ ለማርሴ ጥሩ አጀማመር ሆኖለታል። ኑኖ ታቫሬስ በአርሰናል ቤት የሚጎለው ብስለት እንደነበር ይታወቃል። ውሳኔዎቹ ገና የህፃን ልጅ ውሳኔዎች ነበር እየወሰነ የነበረው። ያንን ውሳኔ ደግሞ በውሰት አንድ ተጫዋች በውሰት ሲሰጥ እነዚህን ነገሮች በዛ ቲም ላይ አዳብሮ ስለሚመጣ ከአርሰናል ደግሞ ዝቅ ያለ ቲሞች በውሰት መስጠቱ ለእንደዚህ ጥቅም ይኖረዋል። ማርሴ ዝቅ ያለ ቲም ነው ስላችሁ ይህን ያል በጣም ዝቅ ያለ ቲም ሳይሆን በማርሴ ቤት ውስጥ ማርሴ እንደ አርሰናል የተጋነነ ተጫዋች መግዛት አይችልም። መግዛት የሚችለው እንደዚህ አይነት ተጫዋቾችን ገዝቶ
አጋኖ መሸጥ ነው ማርሴይ ብዙ ጊዜ የሚታወቀው። ስለዚህ ማርሴይ ደግሞ እንደዚህ አይነት ተጫዋች ካገኘ እድሉን ስለማያሽ ማርሴይ የሚጠቀማል፣ አርሰናል የሚጠቀማል። ይሄ ልጅ ጥሩ እንቅስቃሴ ካሳየ ቀጣይ አመት የአርሰናል የቀኝ መስመር ተከላካይ የቀኝ መስመር ክንፍ ላይ ብዙ ተጫዋቾች ይኖራሉ። ቴርኒ አሁን ደግሞ ኑኖ ታቫሬስ ይኖራል። ሌላኛው ደግሞ ከማንቸስተር ሲቲ ያመጣ ነው ደግሞ ተጫዋች ዚንቼንኮም ከነዚህ ውስጥ አንዱ ነው። ስለዛ ይሄ ቡድን ጠንከር ያለ የመስመር ተጫዋቾች ይኖሩታል። ስለዛ እዚህ ቦታ ላይ ፉክክር ሲኖር ደግሞ አርሰናል በቃ ቀጣይ ውድድር አመት ይጠቀማል ተብሎ ይታሰባል። ይህም ልጅ በዛ ቤት ጥሩ እንቅስቃሴ እንዳጀማመሩ አመቱንም ሙሉ ይጨርሳል ተብሎ ይጠበቃል። ሌላኛው ደግሞ አርሰናል በውሰት ሰጥቷቸው ፍሬ ያየባቸው ካሉ ተጫዋቾች አንዱ ፍሎሪዮ ባላጎ ነው። ባላጎ በአርሰናል ከ21 ዓመት በታች በጣም የደመቀ ተጫዋች እና በብዙ ታላላቅ ክለቦች የሚፈለግ ተጫዋች እንደሆነ ይታወቃል። አሁን በአርሰናል ቤት ከወጣ በኋላ በሬንስ ቤት ጥሩ እንቅስቃሴ እያሳየ እንደሆነ ይታወቃል። አሁን በሬንስ ቤት በሁለት ጨዋታ 2 ጎል ማስቆጠር ችሏል። የመጀመሪያውንም ጎል ከኦሎምፒክ ማርሴይ ጋር ሲጫወቱ ማስቆጠር ችሏል። ያንንም ጎል ሲያስቆጥር በአርሰናል 2 ተጫዋቾች በዛ ጨዋታ ላይ ያስቆጥረው ነበር። አንደኛው ፍሎሪዮ ባላጎ ሲሆን ሁለተኛው ደግሞ ኑኖ ታቫሬስ ነው። ኑኖ ታቫሬስ በዛ ጨዋታ ላይ ጎል ማስቆጠር ችሎ ነበር። ሁለቱም የአርሰናል ተጫዋቾች በዛ ጨዋታ ላይ ጎል ከማስቆጠርም ይልቅ ኑኖ ታቫሬስ በዛ ጨዋታ ኮከብ እንደነበረ ይታወቃል። ሌላኛው ደግሞ ፍሎሪዮ ባላጎን በዛ ጨዋታ ላይ ለሬንስ ብቸኛውን ጎል ያስቆጠረው እሱ ነው። በዛም ጨዋታ ለሬንሶች ለዚህ ልጅ ጥሩ ድጋፍ አሳይቶታል። ጥሩ አቀባበልም ተደርጎለት ነበር በሬንስ ቤት። ይሄ ልጅ በትላልቅ ክለቦች ቅድም ይፈለጋል ስራችሁ እንደነበረው በአርሳይ ልጁ ፈላጊ ነበር። ሌላኛው ጁቬንቱስ በብዙ ኮከቦችን የያዘው ደግሞ ፓሪሲን ጀርመንም የልጁ ፈላጊ ነበር። ልጁን አስፈርመው የልጁን እድገት ተከታትለው ወደ ዋናው ቡድን ማሳደግ ይፈልጋሉ። አርሰናል ግን ይህን ልጅ በአንድ አመት ውል የቀረው ነው የነበረው ልጅ ውሉን አራዝሙ በቡድን ውስጥ እንዲቀር አድርገውት ልጁ ቀጥ በአሁኑ አመት ወሰት ሰጥተውት በአሁኑ አመት ልምድም ቀስሞ መጥቶ ቀጣይ አመት አርሰናልን ያጥቂ ክፍል ይሸፍናል ተብሎ ይጠበቃል። ጋብሪኤል ጂሱስ እና ኒኪታ ባሉበት ቡድን በጋብሪኤል ጂሱስ መተማመን ቢቻልም በኒኪታ የአቋም ወረድ ሊያጋጥም የሚችል ስለሆነ በዚህ ላይ እምነት ማሳደር ስለማይቻል ይሄ ልጅ ደግሞ በሚያሳዩ ብቃት መሰረት ጥሩ እንቅስቃሴ የሚያሳይ ከሆነ መቶ የጋብሪኤል ጂሱስ ተጠባባቂ ሆኖ ወይም የጋብሪኤል ጂሱስ ተፎካካሪ ሆኖ በቲም ውስጥ መቆየት ይችላል። ሌላኛው ደግሞ ይዘንላቸው የመጣ ነው መረጃ የቴሌማንስ ጉዳይ ነው። አሁን እየወጡ ባሉ መረጃዎች አርሰናል ቴሌማንስን ለማስፈረም በጣም ተቃርቧል እየተባለ ይገኛል። ቴሌማንስም አርሰናል ከቴሌማንስ ጋር ያለውን ድርድር ከጨረሰ በጣም እንደቆየና ልጁም ደግሞ ወደ አርሰናል መምጣት እንደሚፈልግ በሌስተር በኩል ያለው ነገርና በአርሰናል በኩል ያለው ድርድር ብቻ እስካሁን እንዳልተደረገ እየወጡ ያሉ መረጃዎች ተናግረዋል። ስለዚህ ይህን ልጅ ወደ አርሰናል መምጣቱ የማይቀር ጉዳይ ነው። በአሁኑ አመትም ወይ በቀጣይ የዝውውር መስኮት አርሰናሎች ግን ዋጋውን ቀስ ብለው ዝቅ አድርገው ይህ የማይሳካላቸው ከሆነ ደግሞ ቀጣይ አመት በነፃ የማስፈረም እድል አላቸው። ልጁም ደግሞ በሌስተር ቤት ምን አይነትም የውል ማራዘሚያ መፈረም እንደማይፈልግና በአሁኑ የውድድር መስኮት ሌስተር ሲቲን በነፃ ልቆ ወደ ቀጣይ አመት ወደ አርሰናል መቀላቀል ይፈልጋል። የአርሰናል ፍላጎት ልጁ ላይ ጠንከር ካለ በዘንድሮ የውድድር መስኮት ይህን ልጅ የማያገኝበት ምንም ምክንያት የለም። ምክንያቱም ልጁ በጣም ፈላጊ ነው። ሌስተርም ደግሞ እዳ ውስጥ እንደመሆኑ ልጁን ቀጣይ አመት በነፃ ከማጣት ይልቅ ልጁም በአሁኑ አመት 25-30 ሚሊዮን ፓውንድ ካገኙበት በቂያቸው ነው። ይህንንም ያልኩበት ምክንያት ሌስተሮች ብዙ ጊዜ ሌስተሮች በዘንድሮ ውድድር መስኮት ምንም ተጫዋች አላስፈረሙም። ይህንንም ምክንያት የተደረገው ከብር ውስጥ የሚወጡ ተጫዋቾች ከወጡ በኋላ
ቲሙን እንደ አዲስ መገንባት እንደሚፈልጉ ብራንደን ሬንጀርስ ሲናገሩ ተሰምቷል። ስለዚህ ይህንን ተጫዋች ሸጠው ሊያም ተጫዋችን ሸጠው በሚያገኙት ገንዘብ ቡድናቸውን ማጠናከርና ቡድናቸው ያለበት ቲም ሌስተር ሲቲ ያለበትን የእዳ መክፈል ይፈልጋሉ። ስለዚህ ይህን ልጅ መሸጥ የግድ ነው የሚሆንባቸው። ልጁ በቲም ውስጥ ቢቆይ የደሞዙን አለ ለልጁ የሚከፈል ጥቅማጥቅሞችም አሉ። ስለዚህ ይህን ልጅ በቲም ውስጥ ማቆየት ለሊስተር እዳ ብቻ ነው። አርሰናል ደግሞ ፈላጊው ነው። ይህን ያህል ገፍቶ እስከመጣ ድረስ ሌስተሮች ልጁን መሸጥ ይፈልጋሉ። አርሰናል ከሌስተር በተደረገው ጨዋታ የአርሰናል ደጋፊዎች ኔክስት ዊክ እያሉ ሲዘፍን ተሰምቷል። ይህም ማለት ልጁ ወደ አርሰናል የመቀላቀሉ ነገር የማይቀር ነው እና የዝውውር መስኮቱ መዘጊያ አካባቢ ይህ ልጅን በአርሰናል ቤት የምናየው ይሆናል። ብዙ ጊዜ አርሰናል እንደዚህ የሚያቆያቸውን ተጫዋቾች የዝውውር መስኮት መጨረሻ ጊዜ እንደሚያስፈርም ይታወቃል። የአሁኑ ማይክል አርቴታ የዝውውር አይዲያ ካልተቀየረ እና እንደ ድሮ ከሆነ አርሰናል የዝውውር መስኮቱ ላይ ወይ አንድ ወይ ሁለት ተጫዋች ማስፈረሙ የማይቀር እንደሆነ ይታወቃል። አሩን አርሰናልም የዝውውር መስኮቱ መገባደጃ አካባቢ እንዳስፈረመው ይታወቃል። በአርሰናል ቤት በአብዛኞቹ ድንቅ የሚባሉ ተጫዋቾችም የሚፈርሙት የዝውውር መስኮት መገባደጃው ላይ ስለሆነ ስለዛ በስፋት አንድ ቀን እናወራለን። ስለ ዝውውር መስኮት መገባደጃ አርሰናልና የዝውውር መስኮት መገባደጃን በደንብ በስፋት የምናየው ሲሆን ዛሬ ይዤላችሁ ደግሞ ሌላኛው የመጡት ከአርሰናል ወጣ ወዳለ መረጃ ስንሄድ አርሰናል ቤት ደምቆና አሸብርቆ የታየው ፒየር ኤምሪክ ኦባሜያንግ አርሰናል ከባርሰሎና ለቆ ወደ ቼልሲ ሊያመራ ነው የሚሉ መረጃዎች እየወጡ ይገኛሉ። ባርሳ ልጁን ይፈልጋል። ዣቪ የልጁ ፈላጊ እንደሆነና በልጁ ላይ ቡድኑን መገንባት እንደሚፈልግ ሲናገር ተሰምቷል። ግን ይህ ልጅ ወደ ለንደን ክለብ ማቅናት ድሉ ሰፊ ነው ተብሎ እየተገለጸ ይገኛል። ይህም የተባለበት ምክንያት ከቱሄል ጋር በቦርሻ ዶርትሞንድ አብረው እንደሰሩ ይታወቃል። ስለዛ ይህን ልጅ ለማስፈረም ለቱሄል ቀለል ይላቸዋል። ምክንያቱም በአንድ ስልክ ይህን ልጅ ማዋራት ይችላሉ። አብረው እንደመስራታቸው ጸባዩንም እንደመተዋወቃቸው ያህል በቦርሻ ዶርትሞንድም ደግሞ ጥሩ ግንኙነት እንደመኖራቸው በቦርሻ ዶርትሞንድ ቤት እሳቸው ለውቶ እንኳን ሲጨፍርባቸው የታየ ነገር ነው እና በቦርሻ ዶርትሞንድ ቤት ጥሩ ግንኙነት እንደመኖራቸው ልጁም በቦርሻ ዶርትሞንድ ቤት ድንቅ እንቅስቃሴ ሲያሳልፍ በእሳቸው ስር እንደመሆኑና ይህን ልጅ ለማስፈረም ቀለል ይላቸዋል ተብሎ ይጠበቃል። ስለዛ ይህን ልጅ ለማስፈረም ቼልሲዎች ጠንከር ያለ እንቅስቃሴ እየተንቀሳቀሱ ይገኛሉ። ቶማስ ቱሄል ልጁ ጠበቅ ያለ ፍላጎት ቢኖራቸውም የክለቡ ባለሀብቶች ግን ከሱ ይልቅ ሌላ አጥቂዎች አይናቸው ውስጥ እየገባ እንደሆነ ይታወቃል። ለኛ አርሰናል ደጋፊዎች ግን ይህ ልጅ ወደ ኤምሬትስ ወደ ለንደን መቶ በቼልሲ ከሚጫወት እዛ በባርሳ ቢጫወት እንደኔ ይቀለኛል። ምክንያቱም የኦባሜያንግ ላይ ደስ የማይል ስሜት ነው የሚሰማኝ። ምክንያቱም ፒየር ኤምሪክ ኦባሜያንግ በአርሰናል ቤት ሁለት የወርቅ ጫማ ያነሳ ተጫዋች እንደመሆኑ በአርሰናል ቤት ትልቅ ዝና እንደነ ሄነሪ ስሙ እየተጠራ ሲዘመርለት የነበረ ተጫዋች እንደመሆኑ አሁን ደግሞ ወደ ሌላኛው ለንደን ክለብ ተዘዋውሮ ወደ አርሰናል ተቀናቃኝ ወደ ሆነ ቲም ተዘዋውሮ ይህን ልጅ ማየት ለአርሰናል ደጋፊዎችም ከበድ ያለ ስሜት ይኖረዋል። ይህን ልጅ በአርሰናል ድንቅ ዓመታት እንዳሳለፉ የሚታወቅ ነው። ወደ መጨረሻው ከአርሰናል ጋር ተቀያይሞ መውጣቱ ይታወቃል። ግን በአርሰናል ቤት ይህ ልጅ ሌጀንድ ከሚባሉ ተጫዋች መሀል ሊመደብ የሚችል ተጫዋች እንደመሆኑ አርሰናል ወደ አርሰናል ተቀናቃኝ ሆኖ ወደ ቼልሲ ተቀላቅሎ ይጫወታል ተብሎ አይጠበቅም። ልጁም ደግሞ እዛው በባርሳ ቤት ምኞቱ ወደ ሆነው ባርሳ እንደተዘዋወረ ይታወቃል። ስለዛ በባርሳ ቤት ደግሞ ምኞቱ የሆነውን ዋንጫዎች አብሮ ከባርሳ ጋር ያሳካል ተብሎ ይጠበቃል። ዣቪም ደግሞ ከሌቫንዶቭስኪ ጋር አብሮ አጫውቶ ቲሙን በእሱና በሌቫንዶቭስኪ ስር መገንባት እንደሚፈልግ እየወጡ ያሉ መረጃዎች ይጠቁማሉ።
እስካሁን አብራችሁን ስለቆያችሁ ከልብና መሰግናለን። መግቢያችን ላይ አንድ ጥያቄ ጠይቀን ነበረ። ሊዮንበርግ በአርሰናል 30 ጨዋታ አድርጎ ስንት ጎል ነበር ያስቆጠረው ብለን ጠይቀን ነበር። ያስቆጠረውም 2 ነው። እሱም በለንደን ክለብ ሆኖ ቼልሲ ላይ ነው። ስለዛ መልሱ 2 ነው ማለት ነው። እስካሁን አብራችሁ ስለቆያችሁ አሁንም ከልብና መሰግናለን። ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን እንዳትረሱ። ቻው፣ የነገ ሰው ይበለን።